ተስፋ ባጣ ምድረ በዳ ያንድምነት ይሆናል ዳ እናም ትንፋሽ አልሆንሽም ሆኜብሽ መራር መካሪ ሩቅ ሐሳብ ይቀርባዳ እውነት ላንቺ መች ተስፋ ናት ጉስቁል ልሳንሽን ነክሳሽ ክንድሽን ካዛለ ቅርስሽ መተናነቅ ሲሆንታሽ ከእንግሊዝ የሞት አማልክት መጠላለፍ ሲሆንታሽ መልመልመጡ መስኮትቆጡ መስሎሽ ድንገት የሚያዋጣሽ የኔ እውነት ሆነብሽ ይላል ወራሪም ፈጣሪ ላውቅ የጣለውን መስሏል እንጂ ወቋር ብሎ ግፉ ላያት መች ትተርፍ ያለሽ ኢትዮጵያ ሕዋስሽ አብሮኝ ካልሰራ አንገትሽ ብቻ መቅደላ አፋፍ ወጥታ ብታበራ የቀረው ሰራ ከላትሽ በየጥሻው ተዘርሮ ካባትሽ በወረስሽው ንፍገት ነፍዞ ደንዝዞ ተቀብሮ እጅና እግርሽ ታሽቶ ዝሮ ባጉሉ ወጌሻ ታድሮ ተደከመ ከደቀቀ ክንድሽ አልነሳ ካለ ለእኔስ ሞት እንጂ ምን አለ ያም ሆኖ ጎስቋላ አልመሰልሽ የሚያዝንልኝ አልፈልግም ጠላትሽን በክንድሽ እንጂ በእንባሾስ ባላሸንፍም የልቤን ፍቅር በስተቀር ማወርስሽም ውል የለኝ የኮሶሻ ልጅ ደህና ነኝ ያሚቀርና ተስብ ቱረሽ ሳይነጋ እንዳስ መሸሽብኝ ጊዜና ትውልድ ይፋረደን ሳልነቃ እንዳስ ረፈርሽብኝ ስለዚህ ለራስሽ እንጂ ከቶም ለኔ አታልቅሽ አንቺ ነሽ እንባ ምትሽ የእምነትሽ መተሳሰሪያ ሁሉ ለተላቀቀብሽ ለአንቺ ነው እንባ የሚያስፈልግሽ አዎ ይህንን እወቁልኝ ምስክር ሁሉኝ ሰማዕታት ለእሷ ነው እንባ የሚያስፈልጋት ከተላቶቼ ጭብጥ ውስጥ ትንፋሽን በእጄ ስነጥቃት ሞቴን ከመንጋጋቸው መንጥቄ እኔው ስሞታት ለአገሬ ብድር ልከፍላት የነፈገችኝን ፍቅር በራሴ ሞት ልለግሳት ዳግም ከጣረ ሞት ባንኜ በመንፈስ ጣር ስሞግታት ያኔ ነው እንባ የሚያጥራት ስለዚህ ለራስሽ እንጂ ለቅሶሽ ለኔ ምን ሊረባ ብቸኛ ምሬት ነው ኃይሉ ወኔ መስለቢያ ነው እንባ ስለዚህ ለራስሽ ዘኝ እንጂ ከቶም ለኔ አትባክኝ ይልቅስ ተረት እንገልሽ የተራከ ከእንግሊዝ ዘንድ እጅህን ስጣለኝ ፈረንጅ እጅ ተይዞ ሊወሰድ ምን እጅ ያለውና የሳት ሰደድ አያውቅም እንዴት እንዴ እንደሚያነድ ዳዊት እንዲያ በበገና ማላዘን ማልቀስ መያዙ ይሄ ጎዳያ ድኑላት ቢበዛበት ነው መዘዙ ምንጩ እንዳሸን እየፈላ አገር ምድሩን ማንቀዙ ቸግሮት ነው መጋፈጡ ከስንቱ መወናጨፉ በባላንጣው ሳቢያ ምክንያት የራሱን ወገን ማርገፉ ታዲያ እንግዲህ አንቺ ማማ ኢትዮጵያ እኛስ ልጆችሽ ምንድነን አመንኩሽ ማለት ማንቺ ፍቅራችን የሚያስደውረን እዳችን የሚያስፎክረን ግፋችን የሚያስደስተን ቅንነት የሚያሳፍረን ቂማችን የሚያስደስተን አረ ምንድነን እኮ አረጋዊን ባንቀልባ የምንሸከም እንኮ እኮ ጎልማሳውን ከወኔ ጣር ካልፈታን ከፍራት ምርኮ እንደ ወዶ ገባ ወደል መጠለሉን ከሴታ እኮ ካቃተን ምንድነን እኮ አየሽ አየሻንቺ ማማ ኢትዮጵያ አየሻንቺ እናት አለ ቃሌ ወለት ዳንጂ እናት ያባት እኮ አይደለም ያም ይሁንና መርዶ ላርዳሽ ስሚኔ እንደሰማሁት እርም በልተሽ ከምትቀሪ ስሚው ገብርኤል ምጣሉ ገብርኤል
ፍንጭት ከነ ገብርዬ ያን ፍንጭት ከነ አጨለሙት በእንግዲህ አንቺ ፍረጂኝ ከእንግዲህ ዘራ ላይ ወልዶ መሳም ዘርቶ መቃም አባባል ለኔ አይባልም እኔስ ዘርዘራ ሆነልም ገብርዬን መሰል ዘር ከቶ ፍሬ አይለመልምም ፍንጭት ከን ገብርዬ ፍንጭት ከን አጠቆሩት እንደ ሬት ልጅ አከሰሉት እንደ ኮሶ አስመረሩት ከጥቶችሽ ቅፈልቀው ከማጠንሽ ፍቅር ቆርጠው እነተን ሲገሉት እንዲነው ፈገግታውን አጨልመው ፍንጭት ከን ገብርዬ እንቢበላቸው ወንድምዬ ዛሬን እንኳን ስከሙ በድል ጥቅሻ እንዳጀሉት እንደ ወላዳውን ጥቱት ፈገግታህን አጥቁሩት እንቢበላቸው ወንድምዬ የዛሬን እንኳን ስከሙት በአባቴ ሴራ እንዳሳገዱት በመሐላ እንዳስገዘቱት የገጽህን ብርሃን ጦራ ከነፍስህን አጠፉት እንቢበላቸው ወንድምዬ የዛሬን እንኳን ስከሙት ያለፈ ጥረታችንን ሳስተምመውት ትም ይለይ ከመከርነው ነገር ይልቅ ያልመከርነው ነው የሚቆጨኝ እና ወንድምዬ እኔም ላውዋይ አድምጠኝ እጅህን ስጣለኝ ፈረንጅ እጅ ተይዞ ሊወሰድ ምን እጅ አለውና የሳት ሰደድ አውቅም እንዴ ክንዴ እንደሚያነጥ
Thank you.